እንዴት አደርሽ አስካልዬ? ደህና አደርሽ? እንዴት ነሽ? አረ እናትዬ፣ እንደው እዚህ መጣ እዚህ ሀገር መተን እንደ በረዶ ስንቆጥር እንዋል እንዴ? ልጆች እየጠበቅን በረዶ እየጠበቅን ነው የምንኖረው። ወይ ሀገሬ፣ ወይ ኢትዮጵያ ሀገር ማሪ። እንደው ደህና አደርሽ እንኳን የሚል ሰው የለም። ይሄ ይባካችሁ፣ ደህና አደራችሁ እኮ የሚል የለም። በቃ ሊስኖ ይሻላል። ሊስኖ እንኳን እንደዚህ ያናግረናል። ላች ላይ የፈሰሰ አስካልዬ፣ እንዴት ነሽ? ልጅሽ ሲራ ሂዳ ነው ሲራ ሂዳ ልጆች እየጠበቅሽ። እነዚህ የአሜሪካ ልጆች ዲብን ነበር ማረጋቸው። እዛ ቫኬሽን ቢሮ ሲመጡ ልቤ ነው ቅልጥ የሚያደርጉ የስ ኦኬ ያሉ። ያንቺስ አስካልዬ ምነው ፈራሽ? ቢቃቲም እንዴ ያሉን ባክሽ። ያንቺ ልጅማ ጥሩ ናት፣ ትጠብቅሻለች። ልጅሽ በጣም የተባረከች ነው። የእኔ ልጅ ናት እንጂ ታንገባገቡ። ልጅሽ ጥሩ ናት። አሬስ ጌሪም ፊሪ ሚናች። አዎ እግዚአብሔር ይመስገን፣ እንደሱ ነው የሚባለው። ተመስገን በይ። እንዴ እዚህ ሞል ምናምን ትወስድሻለች፣ ሱቅ ትወስድሻለች። ዘመዶች አሉሽ አንቺ። እኔ እኮ ታፍኜ ነው የቀረሁት እፍን ብዬ። በዛ ላይ ልጆቹ በቃ ቁጥር እጠራለሁ ይላሉ፣ ፖሊስ እያሉ። እኔማ አንድ ቀን ደግሞ ወደ ሀገሬ መሄድ ስለሚፈልግ ቆንጥጬ ቆንጥጬ ቢፈልጉ ፖሊስ ይጥሩ ምን ይባሉ፣ በዛም ሀገሬ እገባለሁ። እኔ ናት ልኬ በቃ የእኔ ሴትዮ ሴትዮ ሊበላት ማ ልጅ ልጄ ማ ሊላት ሴትዮ ነው የሚላት። ከዛሬ በኋላ ሲማ አይቀየርልኝ። ይህ አሜሪካ ሀገር ይዘኝ ከመጣች በኋላ ሁለት ልጅ ነበር አሳደጉ ጠባኩላ። ይህ ሲራ እንኳን ተገኝቶ ልጅ የሚጠብቅ ቢር ምና እስካል የኔ ሲሞት ይልሽ። እውነት ነው የሚነግርሽ። ሲራ እንኳን ተገኝቶልኝ ሰው ቤት ያ ሰው ቤት ሲራ ተገኝቶልኝ በቃ እሷ መታ ካልጠበቀች የአንቺ ልጆች እየጠበቀች አንድ ልጅ ስጠብቅ ለእኔ ስትባል አንገበገባ አንገበገባ ገዛ ልጄ እንዴ አይሆንም አለች። እኔ ልጅ ፎከስ ነው ፎከስ አታሪ ግንቢ ነው አለች። ሲለሚጎደለሽ የሚባዩ ጎደለሽ። እኔ ለእናንተ ቢር እየራ ቢር እያላኩ ለእናንተ ለወንድም ለውቲቶቼ ለእኔ መሆን አቃተሽ ቢላ በቃልኩሽ። እንደዚህ እንደዚህ ያረጋት በፊት ስምንት ሰዓት ነበረ የሚሰራው፣ አሁን 16 ሰዓት አድርጋለች። እና አንቺ ተመስገን በያስካልየት እንደው ከአንቺ ጋር ከሆነ ማሯ ቲትፊ ሞራ ተወስድ ሚና ተወስድ በቃችኑ ቤተ ክርስቲያኑ ኦብዬ እሁድ ነው የምሄደው። እስቲ እንጀራ እየጋገርኩ ነው፣ በበርበሬ አመጣልሻለሁ ጠብቂ። እናንተ እየጠበቃችሁ ነው። ኢትዮጵያ ሀገሬ ሲማጥ እንደው ለእናቶች እባካችሁ መልእክት አለኝ። እናቶቻችሁ የሚታመጡ ሰዎች በደንብ ያዙ። እኛ እናንተን አሳድገን ልጆቻችሁን አሳድገን እንደገና እኛ እዚህ እንቃጣል እንዴ? አረ እባካችሁ እርግማን አታቆዩ። ሁሉም አይደለም እናት የሆኑ ልጆች አላችሁ። እናቶቻችሁ የምትይዙ በደንብ እንጀራ ይወጣላችሁ። ለሁላችሁም እንጀራ ይወጣ። ግን እናት ክብር ናት። እንደው ሰው ጠፍቶ በረዶ ቢቀር እንደ ሀገሬ በረዶ እስቲ ፍረድኝ። ኢትዮጵያ ሀገሬ እስቲ ወፍ የለም ወፍ የለም። አስካልዬ ናት። እሷን በመስኮት ነው ብቅ እያለች የምታወራኝ በመስኮት ዩሲ። እቺ እንግሊዝኛ ደግሞ ጥልቅ ትላለች። ሚና እንጀራ እየጋገርኩ ነው አስካልዬ ቤት ለሚግቡ ማሚን ትላለች። ቢደፋው ምን ባቸው ልጅ አደለች። እንጀራ እስቲ በቃ አስካሊ እንጀራ ትኩስ እንጀራ እስቲ ያይ ባል የቤት ግቢ እንዳልልሽ ልጆቹ ይናገራሉ። እናንተ ያ ጤፍ ስንት እንደተገዛ ይነግርሻለሁ አስካልዬ። ብዬሽ አንቺ እዚህ ላቀርቢ ነው ለእንግዳ እያንዳንድሽ $100 ልኬ አለው $100 ልኬልሽ የለ እንዴ ቢለሽ የምችው አንደኛ በእግዚአብሔር ነው። እኛ የምንኖረው በእግዚአብሔር ክንዱ የሱ እጅ ስለተዘረጋ ነው። ግን $100 ብቅ አይደለም። ድሮ $100 ብዙ ነገር ይገዛል። እኔ የመጀመሪያ ልጅ ሲመጣ እዚህ $100 ሲገዛልኝ በቃ አላሙዲ በሉ። አሁን ግን ያው 50 ኪሎ ጤፍ ገዝቼ ማልኩ ይኸው 3000 ነው። 3000 $100 3000
እና ምንም አይጋዛም ሊላችሁ ነው ወገኖች ይሁ ሰርገኛ በል አይን ምናምን ይያላችሁ ኮመን ማረግ አይቻልም አይኒ ምናምን ይለው ምናምን ዳትሉ ያው እንይብላ $100 ቢላችሁ በበርበሬ እንይብላ ትኩስ እንጀራ ነው ያው ትንፋሹ ይታያችኋል አይ የወረደ ነው ወደ ላይ እንይብላ $100 ምንም አይገዛም ወገኖቼ እና በዚህ አጋጣሚ የሚነግራችሁ ቢሉ አስካልዬ ቢያንቺ አንቺ በአጋጣሚ የሚነግራችሁ ቆይ እስኪ ጓደኛዬ መጥቶ ለአውሬ አቸኩሉ እሺ ነገሩ እያንዳንድሽ $100 ይካለው ለዘመዶቼ ቢለሽ በተለይ ፋሚሊ ምናምን ለአንድ ሰው መቼ ሲሆን ቤተሰብ ምናምን ካላለው እናንተም በሰው ሀገር በበረዶ ተጠስጥዤ ተቃጥዬ ነው የሰራሁት። ኦፍኮርስ ተቃጥለሽ ነው የኔ ቆንጆ የኔ ልጆች ተባረኩ። ብሩክ ነው ሰው ሀገር ከባድ ነው የበረዶ እንዲህ ነው የሚጠብሰው። እውነት ነው እኔም እዚህ ነው ያለሁት፣ ግን ቢሮ አይበቃም አይበቃም። እኔ እንኳን እዚህ ሆንኳልኩኝ በዚህ ምክንያቱም ኑሮ ከባድ ነው እና $100 ምንም አይበቃም ወገኖቼ። አንደኛ እግዚአብሔር ስለሚያኖረን ጎረቤቲቱን ስለማይበላ ነው የምንኖረው እና የምናኗኑረው እርስ በርስ የምንኗኗረው። ጎረቤት ያካፍላል፣ አብሮ ይበላል ይጠጣል እንጂ በእኛ ኑረን አናውቅም። ጎረቤት በር ዘግቶ አይበላም እኛ ኢትዮጵያ ሀገራችን። እና ቢራ አይበቃም $100 ልክ ያለው እያንዳንድሽ ቢለሽ የምትይ አታሽቀብጡ። $100 አይበቃም ወገኖች። እግዚአብሔር ይስጣችሁ፣ ክብሩን እግዚአብሔር ይውሰደው ለሰጣችሁት ነገር። በነገራችን ላይ ወደ ቁም ነገር ለፍሰል ይሄ ሀሳብ $100 ሰው በእውነት ከመጣው ሳምንቴ ነው። ምንም አይገዛም ማለት ኢትዮጵያ ሄዳችሁ ማታውቁ ሰዎች ልኖር ይችላል። እግዚአብሔር ምንም አይገዛም። እኔ እንኳን አጋጣሚ ልጆቼ ነው የማሳድገው። አይወሽ ልጆች ያድገው ቤተሰብ ብረዳ ደስ ይለኛል። ልጆች ማሳደግ ልጆች ጠብቃለሁ። ግን መቼስ ቦር $100 ስልክ ብዙ ይመስለኝ ነበረ እኔ ራሴ። ከዛ በላይ አልልክም፣ ምክንያቱም ያለኝን ነው የምልከው። ግን ብዙ ይመስለኝ ነበረ። እሱንም እኔ ወደዛ አልልክም፣ ወደ ቤተሰቦቼ ስለማይበቃኝ ወይም ስላላቸው ሳይሆን መረመ ይፈልጋሉ ብር። ግን ያው መጀመሪያ እነሱም ለልጆቼ ስለማልሰራ ይገባቸዋል። መቼ ምን ታለቃቀሳለሽ በዚህ በበረዶ እንዳትሉኝ። ግን $100 አይበቃም። በተአምር $100  50 ኪሎ ጤፍ ይገዛል ብላችሁ ውሸት እንዳይመስላችሁ። በቃ 2000 ይሄ መካከለኛ 2200 መካከለኛውን ትገዛላችሁ 50 ኪሎ ማለት ነው። ነጭ ከሆነ ከ3000 አንስ ሊበልጥ ይችላል እንጂ አንስም። ስለዚህ $100 ምን ሆኗል? 100 ብር ሆኗል። ስለዚህ አይበቃም ወገኖች፣ አይበቃም። እና ኑሮ በጣም ከባድ ነው ኢትዮጵያ። በተረፈ ያው እኔ እግዚአብሔር አምላክ ሀገራችን ሰላም ያርግልን፣ በመላ ሀገራችን ጥጋብን ሰላምን። ሀገራችን ጥጋብ ማለት በቃ በልተን ለነገ ብለን ሳናስብ እችን ዓለም የምንኖርባት ኑሮ ያርግልን። ሁላችሁም ኢትዮጵያኖች እወዳችኋለሁ። ኢትዮጵያ ለዘላለም ትኖር። ፕሊዝ ሰላም፣ አንድነት፣ ፍቅር እንስበክ። በቀል ይቅርብን። አማራ፣ ኦሮሞ፣ ትግሬ አንባባል። ስለዚህ ዋን ላቭ ማይ ቢዩቲፉል ፒፕል። እወዳችኋለሁ። በዚህ አጋጣሚ የምትሰጡት እግዚአብሔር ይስጣችሁ፣ በረከቱን ይስጣችሁ። እውነት አንደኛ እግዚአብሔር ነው የሚያኖረው፣ ሁለተኛም ብዙ ለጋስ ስላለ ነው ህዝቡ ውሎ የሚያድረው ማለት ነው። ሀገራችን የምትሰጡት የማትሰጡትም እንድንሰጥ እግዚአብሔር ይርዳን። ኢትዮጵያ ለዘላለም ትኖር። እወዳችኋለሁ። ስለዚህ ዋን ላቭ ማይ ቢዩቲፉል ፒፕል። ይሄ ሀሳብ የመጣው ኑሮ እንዴት እንደሆነ ለእናንተ ማለት ኦፍኮርስ የታወቀ ነው፣ ግን ረጅም አመት የሄደ ሰው ምናምን እኔ አሁን ከመጣው ሳምንቴ ነው። በጣም የሚገርማችሁ 5000 ብር ይዛችሁ ሂዳችሁ፣ እኛ ድሮ እናታችን 350 ብር ነበረ ደሞዟ። እና ድሮ ስላችሁ ከ15 አመት በፊት ብላችሁ ያ ከ15 አመት ከ16 አመት በፊት 350 ብር ነው ልጆቿን ሁሉ የምታስተዳድረው። ያው አባታችንም ይሰራል፣ ብቻዋን ደግሞ ስትሆን በህይወት አባታችን እኛን ለፍቶ አሳድገውናል። በዛ አጋጣሚ አባቴን በጣም ነው የምወደው፣ ነፍሱን ባጸደ ገነት ያኑርልኝ። እሷ ደግሞ በ350 ብር
ነበረ ምታስተዳድረን ማለት ነው እና ያሁን ኑሮ አይከብድም ስለዚህ በረዶን ኤንጆይ አርጉት ይሄንን ይመስላላችኋለሁ ስለዚህ $100 ማን ይሰጣል $1 ቢሆን እሱ እውነት ነው ግን አይበቃም ልላችሁ ነው በጣም 5000 ብር ሄዳችሁ ይዛችሁ 5000 ብር ሄዳችሁ በእውነት ነው የምላችሁ የሆነ ነገር ገዝታችሁ ፔስታሉን ስታዩት ላይክ በአምስት ብር ነው የገዛሁት ምንድን ነው ምን አይነት እቃ ነው የገዛሁት ነው የምትሉት እና ኑሮው በጣም በጣም ከምላችሁ በላይ ኑሮ ውድ ነው እግዚአብሔር በበረከቱ በቃ ሰው ኑሮ ከባድ ሆኖበታል በጣም እና እግዚአብሔር አምላክ ሰላም ይስጠን እወዳችኋለሁ ደህና ሁኑልኝ ኤሚ ነኝ በጣም ነው የምወዳችሁ አቡርቴ ነው የሚለው ዩቱቤ በዛ ኑሮ ውድነቱ ልነግራችሁ ነው ሰላም ብቻ አንድ ሀገር ሰላም ካልሆነ ሁሉም ታሟል ማለት ነው ኢትዮጵያ አንድ ቦታ ላይ ሰው ከታመመ ሁላችንም ታመናል ተርበናል ተጠምተናል ነው እንለውና ሀገራችን ሰላም ይሆንልን ኢትዮጵያ ለዘላለም ትኖር ከብሔር ብሔረሰቦቿ ጋር ዋላ ማይ ቢዩቲፉል ፒፕል እወዳችኋለሁ ስለዚህ ይህንን በዛ መልክት ልሰጣችሁ ነው ቴንክ ዩ